ሰላም የጠይም ቴክንድ ሚዲያ የዩቲዩብ ቻናል ቤተሰቦች በዛሬው በህዳር 21 2014 የቴክ ኒውስ የዜና ፕሮግራማችን የተለያዩ ዓለም አቀፍ የቴክኖሎጂ ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዓለማችን ያጋጠማት የኮምፒውተር ቺፕ እጥረት ማብቂያ የሌለው እንደሚሆን የኒሳኑ አለቃ አስጠንቅቀዋል። ከእጅ ስልኮቻችን እስከ መኪናዎች እንዲሁም ከልብስ ማጠቢያ ማሽን እስከ ህዋ መንኮራኩር ድረስ ያሉ ምርቶች በሙሉ የኮምፒውተር ቺፕን ይጠቀማሉ። የኮሮና ወረርሽኝ በፈረንጆቹ 2020 ሲከሰት የአንዳንድ ድርጅቶች መዘጋት የኮምፒውተር ቺፖች ምርትን እንዲስተጓጉል አድርጓል። በወረርሽኙ ምክንያት ሰዎች ስራቸውን ከቤታቸው ሆነው ለማከናወን ስለተገደዱ የላፕቶፖች፣ የኮምፒውተሮች እንዲሁም የታብሌቶችና የካሜራ ፍላጎቶች ስለጨመረ ይህም የቺፕሱን እጥረት አባብሶታል። የኒሳን የመኪና ኩባንያ አለቃ የሆኑት ማኩቶ ኢቺንዳ ለቢቢሲ እንደተናገሩት አዲሱ የኦሚክሮን የኮሮና ዝርያ መከሰት በቺፕ ምርት ላይ ጫና ያሳድራል። እንደ ድርጅት የቺፕ እጥረት ገጥሞናል። ወሳኙ ነገር ከዚህ ችግር እንዴት እንወጣለን የሚለው ነው ብለዋል። ሚስተር ኢቺንዳ ይህንን የተናገሩት ኒሳን ስለ ኤሌክትሪክ መኪኖቹ የወደፊት እቅዱን ባስተዋወቀበት ወቅት ነው። በዚህም እቅዱ 23 የተለያዩ የኤሌክትሪክ መኪና ሞዴሎችን በ2030 ለማስተዋወቅ ማቀዱን ገልጾ በ2026 የኩባንያው የአውሮፓ ሽያጭ ውስጥ 75 በመቶ የሚሆነውን ድርሻ የኤሌክትሪክ መኪኖቼ ይይዛሉ ሲልም አክሏል። ኒሳን ከአውሮፓ ገበያው በተጨማሪ በ2026 በቻይና በሚያደርገው የመኪና ሽያጭ ውስጥ 40% የሚሆነውን የኤሌክትሪክ ወይም ሃይብሪድ መኪኖች እንደሚሆኑ ገልጾ በአሜሪካው ገበያው ግን 40% ሽያጩን የኤሌክትሪክ መኪኖች የሚይዙበት ጊዜ በ2030 ይሆናል ብሏል። ኒሳን ኩባንያ መቼ ሙሉ በሙሉ በነዳጅ የሚሰሩ መኪኖችን ማምረት እንደሚያቆም አልገለጸም። በቅርቡ በተካሄደው COP26 የአየር ለውጥ ጉባኤ ላይ ፎርድ እና ቮልቮ በ2040 የነዳጅ መኪኖችን ምርት እንደሚያቆሙ ቃል ሲገቡ ኒሳን፣ ቶዮታ፣ ቮልስዋገን እና BMW ግን ይህንን ንቅናቄ አለመቀበላቸው ይታወሳል። ኒሳን በተጨማሪም ሶሊድ ስቴት የመኪና ባትሪዎችን በማሳደግ ላይ ተጨማሪ ገንዘብ እንደሚያወጣ ገልጾ እነዚህ ባትሪዎች አሁን የመኪና ኢንዱስትሪዎች ከሚጠቀሙት ሊቲየም አዮን ከተባለው ባትሪዎች የተሻለ እንደሆነም ተነግሯል። አዲሱ የጄምስ ዌብ የህዋ ቴሌስኮፕ ተልእኮ በገጠመው ባልታሰበው ክስተት ምክንያት እንዲዘገይ ተደርጓል። በፈረንጆቹ ዲሴምበር 18 ወደ ህዋ ሊላክ የነበረው ጄምስ ዌብ የህዋ ቴሌስኮፕ ለተጨማሪ ማጣራት ስራዎች ሲባል 4 ቀን ተጨምሮለት ከዲሴምበር 22 2021 በፊት እንደማይካሄድ ተገልጿል። ናሳ እንዳለውም ቴሌስኮፑን ይዞ ወደ ህዋ የሚወነጨፈውን አሪያን የ5 ሮኬትንና ጄምስ ዌብ ቴሌስኮፕን የሚያያይዘው ማሰሪያ ወይም ክላምፕ ባንድ ሳይታሰብ በመፈታቱ ምክንያት በቴሌስኮፑ ላይ መንቀጥቀጥና ንዝረት ስለገጠመን ተልእኮ እንዲዘገይ ሆኗል ሲል አስታውቋል። ከ30 ዓመት በፊት ወደ ህዋ ከተላከችው ሁብልስ የህዋ ቴሌስኮፕ ተከታይ የሆነው ይህ ጄምስ ዌብ ቴሌስኮፕ ለመስራት 10 ቢሊዮን ዶላር ፈጅቷል። ይህ ቴሌስኮፕ ህዋ ላይ ተቀምጦ በጣም በርቀት የሚገኙ የህዋ አካላት ላይ ምልከታ የሚያደርግ ሲሆን መጀመሪያ የተፈጠሩ ኮከቦችን ለመፈለግ ይረዳል። ሳይንቲስቶች ከዚህ ቴሌስኮፕ ብዙ የሚጠብቁ ሲሆን ከሩቅ የሚገኙና ህይወት ይኖርባቸዋል ተብለው የሚታሰቡ ፕላኔቶችን ከባቢ አየራቸውን ለማጥናት ያስችላል። ናሳ እንዳስነበበውም የናሳ የምርመራ ቡድን ከአጋጣሚው በኋላ ተጨማሪ ምርመራ በቴሌስኮፑ ላይ ያካሄደ ሲሆን ምንም አይነት ጉዳት አለመድረሱን ገልጾ የምርመራ ሂደቱ እንዳለቀ በዚህ ሳምንት መጨረሻ መግለጫ እንደሚሰጥ አስፍሯል። ይህ ቴሌስኮፕ በናሳ በአውሮፓና በካናዳ ስፔስ ኤጀንሲዎች በጥምረት የተሰራ ነው። የትዊተር መስራች ጃክ ዶርሴ ኩባንያውን ከመምራት ኃላፊነት መነሳቱ ተገለጸ።
በፈረንጆቹ 2006 ላይ ትዊተር ኩባንያን የመሰረተው ጃክ ዶርስዌይ ከትዊተር በተጨማሪ ራሱ በመሰረተው ስኩዌር የተባለውን የክፍያ ስርዓትን እየመራ የነበረ ሲሆን ትዊተር እንዳሳወቀው የኩባንያው ቺፍ ቴክኒካል ኦፊሰር የነበረው ፓራግ አግራዋል የትዊተርን የመምራት ኃላፊነት ተረክቧል ብሏል። ጃክ ዶርስዌይ በንግግሩም በመጨረሻ ከመሪነቴ ተነስቻለሁ፣ እኔን በተካው በፓራግ አግራዋል ችሎታ እተማመናለሁ። ጥሩ ልብ ያለው ሰው ነው። አሁን ኩባንያውን የመምራት ጊዜው የእሱ ነው ብሏል። አዲሱ የጃክ ምትክ የሆነው ሚስተር አግራዋል ትዊተርን የተቀላቀለው በፈረንጆቹ 2011 ሲሆን ከ2017 ጀምሮ የኩባንያው የቴክኖሎጂ ኃላፊ ሆኖ እየሰራ ነበር። አፍንጫው ላይ ባለችው ቀለበት ጌጥና በረጅም ጺሙ የሚታወቀው የትዊተር መስራች ጃክ ዶርስዌይ ኢንቨስተሮች ሰውየው ስኩዌርን በተጨማሪነት እየመራ በመሆኑ ለትዊተር ተገቢውን ትኩረት አልሰጠም የሚል ጫና እያደረሱበት ነበር። የ45 ዓመቱ ጃክ ዶርስዌይ ከሌሎች ሶስት አጋሮቹ ጋር በመሆን ትዊተርን በ2006 የመሰረተ ሲሆን በ2008 ከመሪነቱ ተነስቶም ነበር። በዚህ ጊዜ ነበር ብዙ ቢሊዮን ዶላሮች የሚያወጣውን ስኩዌር የተባለውን የክፍያ ስርዓት የመሰረተው። በመቀጠልም በ2015 እንደገና ወደ ትዊተር መሪነቱ ተመልሶ እስካሁን ኩባንያውን እየመራ የነበረ ሲሆን ኮንትራቱ ሲጠናቀቅም መሪነቱን ለሚስተር አግራዋል ያስረክባል። ናሳ ዲሞርፈስ የተባለውን የህዋ አለትን ለመግጨት የሚሆነውን ዳርት የተባለውን የህዋ መንኩራኩሩን ወደ ጠፈር ላከ። ይህ መንኩራኩር የተላከው ወደፊት ለሚደረጉ አደገኛ ተወርዋሪ የህዋ አለቶችን ወይም አስትሮይዶችን የመምታት ሀሳብ የሚያገለግል ቴክኖሎጂዎችን ለመሞከር ነው። ይህ መንኩራኩር ከዲሞርፈስ ከተባለው የህዋ አለት ጋር በመጋጨት የአለቱን የአካሄድ ፍጥነትና አቅጣጫ ምን ያህል መቀየር እንደሚቻል ለማየት ነው። መንኩራኩሩም ያለፈው ሮብለት ካሊፎርኒያ ከሚገኘው ቫንዲበርግ የጠፈር ጣቢያ በፋልኮን 9 ሮኬት ወደ ህዋ ተልኳል። እንደሚታወቀው እነዚህ ከህዋ ላይ በፍጥነት የሚጓዙና በመቶ ሜትሮች የሚለካ ስፋት ያላቸው የህዋ ፍርስራሽ ተወርዋሪ አለቶች ምድራችን ላይ ካረፉ ትልቅ ጉዳት ያደርሳሉ። ይህ በአይነቱ የመጀመሪያ የሆነው ተልእኮ ለወደፊት ከተወርዋሪ አስትሮይዶች ምድራችንን ለመጠበቅ የሚያግዙ ስራዎችን ለመረዳት እንጂ የዲሞርፎስ ተወርዋሪ አለት ወደ ምድር አደጋ ለማድረስ እየመጣ ያለ አለት አይደለም። የዳርት መንኩራኩር ዓላማ ከዲሞርፎስ ተወርዋሪ አለት ጋር በመጋጨት አለቱ እየተሽከረከረበት ያለበትን የምህዋር ስፋት ማጥበብ ነው። ተወርዋሪ የህዋ አለቶች ወይም አስትሮይዶች ምድራችን ያለችበት የፀሐይ ስርዓት ሲሰራ የተረፉ አለቶች ሲሆኑ በአጋጣሚ ፀሐይን ከሚዞሩበት ምህዋር ወጥተው በምድራችን ምህዋር በመግባት ከምድር ጋር ይጋጫሉ። የዚህ 325 ሚሊዮን ዶላር የፈጀ የዳርት መንኩራኩር ተልእኮ ኢላማውን ያደረገው ዲመርፈስና ዲዳሞስ በተሰኙ ጥንድ የአስትሮይድ አለቶች ላይ ነው። ከሁለቱ አስትሮይዶች ዲሞርፎስ የሚባለው 160 ሜትር የሚሰፋው ትንሽ አስትሮይድ ዲዳሞስ የተባለውንና 780 ሜትር ስፋት ባለው ትልቁ አስትሮይድ ዙሪያ ሳያቋርጥ ይዞራል። ከምድር ከተላከ በኋላ በራሱ ምህዋር ፀሐይን የሚዞረው ዳርት መንኩራኩር ከምድር 6.2 ሚሊዮን ማይልስ ርቆ በፈረንጆቹ ሴፕቴምበር 2022 ላይ ከጥንዶቹ አስትሮይዶች ጋር እንዲጋጭም ይደረጋል። ዳርት መንኩራኩር በ6.6 ኪሎ ሜትር በሰዓት በሆነ ፍጥነት ከአነስተኛዋ ዲሞርፈስ አስትሮይድ ጋር የሚጋጭ ሲሆን ይህም የአለቷን ፍጥነት በጥቂት ሚሊሜትሮች በሰከንድ ብቻ እንደሚቀይር ስለሚያደርገው የአለቷ ምህዋርም በጥቂት ስፋት ይቀየራል። የዚች አስትሮይድ ምህዋር ስፋት የሚቀየረው በ1% ይሁን እንጂ፣ ነገር ግን ወደ ምድር የሚመጣን አለት አቅጣጫ ለማስቀየር በቂ ነው። ዳርት መንኩራኩር ድራኮ የተባለ ካሜራ የተገጠመለት ሲሆን ይህ ካሜራ የጥንዶቹን አስትሮይዶች ምስል ለማየት የሚያስችልና መንኩራኩሩና አለቶቹን ለመጋጨት የሚሆን ትክክለኛ አቅጣጫ ለመያዝ ይጠቀምበታል። የዚህ ግጭት እውነትም ለመከታተል ሲባል ዳርት መንኩራኩር ከግጭቱ 10 ቀን በፊት ሊሲያ ኪዩብ የተሰኘችውን ጣሊያን ሰራሽ የሆነችዋን ትንሽ ሳተላይት ይለቃል። የዲሞርፈስ የህዋ አለት
ምህዋር ምን ያህል እንደተቀየረ ከምድር በሚገኙ ቴሌስኮፖች መከታተል የሚቻል ሲሆን አሁን ማወቅ የምንፈልገው ምን ያህል ውጤታማ በሆነ መልኩ የአስትሮይዶን አቅጣጫ ማስቀየር ችለናል የሚለውን ነው ሲል ናሳ ገልጿል። የዲሞርፈስ የህዋ ተወርዋሪ አለት የውስጥ ገጽታው አይታወቅም። የዚህ አለት ውስጣዊ ስሪት ባዶ ሳይሆን ጠንካራና ድፍን ሆኖ ከተገኘ በግጭቱ ጊዜ ብዙ ፍርስራሾች እንዲፈጠሩ ያደርጋል። ለዛሬ ያዘጋጀናቸው የቴክኖሎጂ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ሰለሞን አብሬያችሁ ቆይቻለሁ። ቻናላችንን ላይክና ሰብስክራይብ አድርጉ። በቀጣይ እስከምንገናኝ መልካም ጊዜ።